ሰላም እንዴት ናችሁ? ውድ ተማሪዎች ዛሬ ደግሞ ግሬድ 12 ማቴማቲክስ መጽሐፍ በኒው ከሪክለም የተቀረጸው መጽሐፍ ይዤ ቀርቤያለሁ ማለት ነው። ሁላችሁም ተማሪዎች ቻናሉን ሰብስክራይብ እያደረጋችሁ ለሌላው ለጓደኞቻችሁ ላይክ ሼር እያደረጋችሁ ቻናሉን እያሳደግን የእናንተም እውቀት እያሳደጋችሁ አብረን እየተጋገዝን እንቀጥላለን ማለት ነው። ስለዚህ በአዲሱ ከሪክለም የተቀረጸው መጽሐፍ በጣም አሪፍ የሆነ መጽሐፍ ነው። ሞር ኮምፓክት የሆነ መጽሐፍ ነው ማለት ነው። ስለዚህ ቀጥታ ወደ ቻፕተር እገባለሁ ማለት ነው። ስለዚህ ግሬድ 12 ሲኩዌንስ ኤንድ ሲሪየስ ነው። ይሄኛው ቀድሞ መጽሐፍ ተመሳሳይ የሆነ መጽሐፍ ነው ማለት ነው። ተመሳሳይ የሆነ ኮንቴንት ያለው መጽሐፍ ነው ማለት ነው። ሲኩዌንስ እና ሲሪየስ እናያለን ማለት ነው በዚህኛው ቻፕተር። ስለዚህ by the end of this unit you will be able to grasp the concept of sequence and series. ይሄኛው ቻፕተር ሲያልቅ ስለ ሲኩዌንስ እና ሲሪየስ ምን እንደሆነ ኮንሴፕት ቢጤ ነገር ይኖረናል ማለት ነው። ሌላኛው ኮምፒውት ተርም ኦፍ ሲኩዌንስ ፍሮም ጊቨን ሩል በተሰጠን ሩል ኮምፒውት ማድረግ እንችላለን። ዴቨሎፕ ፎርሙላስ ዛት ሪፕሬዘንት ሲኩዌንስ ፍሮም ጊቨን ተርም። ስለዚህ ፎርሙላዎችን ዴቨሎፕ ማድረግ እንችላለን። በዚህኛው ፎርሙላ ዴቨሎፕ ማድረግ እንችላለን። ሌላ አይደንቲፋይ ታይፕ ኦፍ ሲኩዌንስ ኢን ሲሪየስ compute partial and infinite sum of some sequence and apply knowledge of sequence in series in real life problem ወደ real life ላይ ፋይናል አውትካም ነው ማለት ነው። የዚህ ሲኩዌንስ ኤንድ ሲሪየስ አላማው የመጨረሻው ዓላማ ወደ ሪል ላይፍ ፕሮብሌሞች ሶልቭ ማድረግ ነው ማለት ነው። ወደ ሪል ላይፍ ላይ አፕላይ ማድረግ መቻል ነው ማለት ነው። ስለዚህ ስለ ሲኩዌንስ እንቀጥላለን። በቀጥታ ወደ ሲኩዌንስ እንገባለን። ሲኩዌንስ ምንድነው? ሲኩዌንስ ፈንክሽን ነው። ፈንክሽን አንድ ፈንክሽን ነው ማለት ነው። ሌላ ብዙ ፈንክሽኖች አሉ። ለምሳሌ ፓወር ፈንክሽን ይባላል፣ አብሶሉት ፈንክሽን ይባላል፣ ሲግነም ፈንክሽን፣ ፍሎር ፈንክሽን፣ በጣም ብዙ ፈንክሽኖች አሉ። እናንተ ግሬድ 11 ላይ እንደተማራችሁት ወደ 4 አይነት ፈንክሽኖች አሉ። ከነዛ ይሄም ሲኩዌንስ ምንድነው? ፈንክሽን ነው ማለት ነው። ኦኬ ምንድነው? ፈንክሽን ነው ማለት ነው። ፈንክሽን ነው እና which domain is what set of consecutive natural number consecutive ምንድነው? ናቹራል ነምበር ነው። ምኑ ዶሜናችን ከናቹራል ነምበር ሊወጣ አይችልም ማለት ነው። ስለዚህ ዶሜናችን ናቹራል ነምበር ነው or is subset of what consecutive ወይም ደግሞ ምንድነው? ሰብሴት ነው፣ በናቹራል ነምበሮች የሚገኝ ነው ማለት ነው። ስለዚህ ሁሌም ማሰብ ያለብን ሲኩዌንስን ስናደርግ ናቹራል ነምበሮችን አፕላይ ማድረግ ነው። ናቹራል ነምበር ኦልዌይዝ ስታርት ዊዝ ዋት ዋን ከአንድ ነው የሚጀምረው ማለት ነው። አንድ ለሶስት እያለ ይቀጥላል። ሶ ዶሜናችን ናቹራል ነምበር ዋን ሲኩዌንስ ኢዝ ዩዥዋሊ ዲኖትድ ዊዝ ዋት ኤኤን። ሲኩዌንሳችን ሁሌም ሲምቦላይዝ የምናደርገው ማለት ነው ኤኤን ነው ማለት ነው። ኤኤን በዚህ ነው ዲኖት የሚሆነው። ሌላ ደግሞ ፈንክሽናል ቫልዩ A1 A2 እነዚህ ደግሞ ተርም ይባላል። ተርም ኦፍ ሲኩዌንስ ውስጥ የሚኖሩ ተርሞች ማለት ነው። እነሱ A1 A2 A3 እያልን እስከ AN ወይም ደግሞ እስከ ኢንፋይናይት ሊሆን ይችላል ማለት ነው። AN ምን ይባላል? ጀነራል ተርም ይባላል። AN ማለት ነው ጀነራል ተርም ነች። or nth term of የመጨረሻው nth term of sequence or general term called AN. There are two type of sequence. Sequence በሁለት ይከፈላል ማለት ነው። ፋይናይት ሲኩዌንስ እና ኢንፋይናይት ሲኩዌንስ በመባል በሁለት ይከፈላል። በሁለቱም ያለ ቫሪዬሽን ምንድነው? ፋይናይት ሲሆን እዚህ ኢታዝ ላስት ተርም ካለው የመጨረሻ ወይም ማቆሚያ ካለው ፋይናይት ነው፣ እስከ ኤን ድረስ ነው። ይሄ ቆሟል እዚህ ጋር እንደምናየው። ኢንፋይናይት ከሆነ ደግሞ unlike finite sequence this is a sequence that does not have what last term ከሌለው ኢንፋይናይት ነው ማለት ነው። ዶሜን ኦፍ ኢንፋይናይት ሲኩዌንስ ኢዝ ሴት ኦፍ ኢንፋይናይት ሴት ስንል ዶሜናችን ምንድነው? ናቹራል ነምበር ነው። ፋይናይት ከሆነ ግን ዶሜናችን ምንድነው? ፋይናይት ሲኩዌንስ ነው፣ የምናውቀው ነው ወይም ደግሞ መዘርዘር የምንችለው ነው። ከኤን ድረስ ነው። ኤን 100 ሊሆን ይችላል፣ 50 ሊሆን ይችላል፣ 30 20 ስለዚህ ዶሜናችን ምንድነው?
ፋይናይት ሲኩዌንስ ነው። ኢንፋይናይት ከሆነ ግን ዶሚናንት ናቹራል ነምበር ነው። ናቹራል ነምበር ደግሞ ማቆሚያ የለውም። በዛ መንገድ እንረዳ። እሺ ኤግዛምፕል ብናይ ደግሞ ሞር ክሊር የሚሆንበት example, let's list the first 5 terms of each of sequence whose general term are given below where n is what positive integer ወይም ደግሞ positive integer ማለት ምንድነው? ናቹራል ነምበር ማለት ነው። positive integer start with 1 ናቹራል ነምበር በተመሳሳይ ነው ማለት ነው የሚጀምረው። ስለዚህ ዘርዝሩ ይላል። ለማን ነው ዘርዝረው? ከታች በኩል ተሰጥቶን given ለምሳሌ ኤ እናችን ቱ ኤን ማይነስ 1 ነው። ስለዚህ የመጀመሪያ ምርቶችን ዘረዝር ኤ1 ኤን አንድ ሲሆን እዚህ ጋር አንድ ነው የምንጨምረው 2 ታይም 1 ማይነስ 1 ስንት ሆነ? አንድ ሆነ። ኤ2 ደግሞ 2 ታይም 2 ማይነስ 1 3 ኤ3 ደግሞ 2 ታይም 3 ማይነስ 1 5 እያለ አምስት መዘርዘር እንችላለን። ቢም በተመሳሳይ ማይነስ 1 ኦቨር 3 ይሄ የማይነካ ነው። እኛ የምንነካው ማለት ነው ኤን ነው ማለት ነው። ይሄንን ነው የምንቀያይረው። እዚህ ጋር ኤ1 ሲሆን ሁሌም ከአንድ ነው የሚጀምረው። ለምን? ናቹራል ነምበር ስለሆነ ማለት ነው። ዜሮ ወይም ደግሞ ኔጋቲቭ መጠቀም አንችልም። አንድ ኤ1 ሲሆን ማይነስ 1 ኦቨር 3 ኦፍ 1 ማይነስ 1 ዜሮ። ስለዚህ የነምበር ሬዝድ ኦፍ ዜሮ ስንት ነው? አንድ ነው የሚሆነው። ኤ2 ደግሞ ማይነስ 1 ኦቨር 3 2 ማይነስ 1 አንድ ነው፣ ራሱ ቁጥር ነው የሚሆነው። ኤ3 ደግሞ በጣም እንደዛ እያለ ማይነስ 1 ኦቨር 3 ኦፍ 3 ማይነስ 1 2 ስኩዌር 1 ኦቨር 9 ሆነ ማለት ነው። ስለዚህ እንዲህ እያለ አምስት እንዘረዝራለን ማለት ነው። ይሄም እንደዛው አንድ ሲሆን 1 ይሆናል። ኤ2 ሲሆን 1 ኦቨር 2 ኤ3 1 ኦቨር 3 ኤ4 1 ኦቨር 4 እያለን እንቀጥላለን። መዘርዘር እንችላለን ከተጠየቅነው ድረስ 10 ብለን 10 መሄድ እንችላለን ማለት ነው። ቀላል ነው በጣም። ኤግዛምፕል 2 እዚህ ጋር ድሮ ዘ ግራፍ ኦፍ ሲኩዌንስ የዚህ ሲኩዌንስ ግራፍ ስሩ ይባል ፈስት ቀድመን ቴብል ነው ፎርም ማድረግ የምንችለው ማለት ነው። የናችን ናቹራል ነምበር ስለሆነ ከአንድ ጀምረን ቁጥሮችን ከፈለግነው ድረስ እንደረድርና ኤንን በኤን ቦታ ላይ እዚህ ጋር ያሉ ቁጥሮችን እያስገባን ኤን ደግሞ አሁን በዚህኛው ኤን ማለት ኤክስ አክሲስ ነው፣ ኤን ደግሞ ዋይ አክሲስ ነው ማለት ነው። ኤክስ ዋይ ብለን መጠቀም እንችላለን ማለት ነው። ስለዚህ ቨርቲካሉ ኤን ነው፣ ሆሪዞንታሉ ደግሞ ማነው? ኤን ነው ማለት ነው። ስለዚህ አንድ ሲሆን ለምሳሌ 2 ታይም 1 + 1 3 2 ሲሆን 5 3 ሲሆን 7 እያለ ግራፍ መስራት እንችላለን ማለት ግራፋችን ይኸው እዚህ ጋር ተቀምጧል በግልጽ ነው። ስለዚህ ኤናችን አንድ ሲሆን ኤናችን ስንት ላይ? 3 ላይ 2 ሲሆን ደግሞ 5 ላይ 3 ሲሆን 7 ላይ እያለ ከፈለግነው ድረስ መዘርዘር የምንችልበት ነው ማለት ነው። ስለዚህ በዚህ መንገድ እንረዳለን። ያው እዚህ ኤግዛምፕሎች ማን ነው ኤክሰርሳይዝ ቀላል ነው በጣም ምንም የሚከብድ ነገር የለም። ግራፍ መስራት ነው። ዲስ 5 ተርም ምናምን ነው። ሶስተኛው ትንሽ ለየት ካለ እሱን ለማየት እንሞክር። ስታር 130 student in grade 1 210 in grade 2 890 in grade 3 in primary school and so on እያለ ይቀጥላል ማለት how many students are in grade 4 ስለዚህ አንደኛ ክፍል ተማሪዎች 130 ናቸው። ይሄ ማለት A1 ነው ማለት ነው። ስለዚህ ይሄ A1 ነው። ይሄኛው ደግሞ ምንድነው? A2 ይሄኛው A3 ስለዚህ 130 210 290 እያለ ይቀጥልና ሶስተኛው ተርም ምንድነው? ያ ማለት ግሬድ 4 ማለት ሶስተኛው ተርም ነው። ግሬድ 5 አራተኛው ተርም ነው። 7 ደግሞ አምስተኛው ተርም ነው። ስለዚህ የነዚህ አካሄድ አይተን እነዚህን መገመት ማወቅ እንችላለን። እንዴት? 130 ነበረ ስንት ጨመረ? 80 ጨመረ። አሁንም ከዚህ ላይ 80 ጨመረ። ስለዚህ ግሬድ 4 ላይ ከዚህ 80 ጨምረን ነው ማለት ነው የሚሆነው። ያ ማለት 370 ግሬድ 4 ላይ አለ። አሁን ግሬድ 5 ደግሞ ከግሬድ 4 80 ይጨምራል። ስንት ማለት ነው? 450። ግሬድ 6 ላይ ስንት አለ ማለት? 530 ከዛ እያለ 80 እየጨመረን መሄድ እንችላለን። የሲኩዌንስ ደግሞ ዋና ጥቅሙ አንድም እሱ ነው ማለት ነው። የተሰጠንን ኮምቢኔሽን አይተን ወይም ደግሞ የቁጥሮችን አሬንጅመንት አይተን ቀጣይ ያለው ቁጥር ስንት ሊሆን እንደሚችል መገመት የምንችልበት
ፈንክሽን ነው ማለት ነው። በተመሳሳይ ሌላ ጥያቄዎችንም የምንሰራበት አግባብ ይኖራል። ዋን ኔክስት ፋቦናንሲ ኤንድ ሙላቱ ሲኩዌንስ ምንድን ናቸው? እነዚህ ፋቦናንሲ ማለት የሰውየው ስም ነው። ሰውየው ሌናርዶ ፋቦናንሲ ኢጣሊያን ማቴማቲሻን ነው። ሙላቱ ደግሞ የኢትዮጵያን ማቴማቲሻን ነው። Fibonacci also called Leonardo Pisa produced numbers that have many interesting properties such as birth rate of rabbit and spiral growth of leaf on them. ስለዚህ እነዚህ የእንጨት ምናምን የበርዝ ሬቱን ለማወቅ እነዚህ ግሮዝ ኦፍ ሊፍ ኦፍ ሰም ትሪ የዛፎች ምናምን እነዚህን ለማወቅ የሚረዳን የራሱ የሆነ ፎርሙላ ያለው ነው ማለት ነው። ፋይቦናቺ is the name of person. ፋይቦናቺ ምንድን ነው የሚለን? የፋይቦናቺ ዴፊኒሽን በዚህ ነው የሚቀመጠው። ዴፊኒሽኑ ራሱ ምንድን ነው የሚለው ማለት ነው? ኤፍኤን ኢኳል ቱ አንድ ይሆናል መቼ እናችን አንድ ሲሆን ምን ማለት ነው? ኤፍ1 አንድ ነው ማለት ነው። ኤፍ2 እናችን ቱ ሲሆን አንድ ነው። ስለዚህ ኤፍ1 እና ኤፍ2 ከሰጠን ሌላ ኤፍ3 ኤፍ4 እያለ እስከፈለገው ድረስ ፎርሙላ ማነው ቁጥር ማግኘት እንችላለን። በምን? በዚህኛው ፎርሙላ። ይሄው እዚህ ጋር ኤናችን 3 እና ከዛ በላይ ሲሆን ኤፍኤን ማይነስ 1 ፕላስ ኤፍኤን ማይነስ 2 ነው። ግልጽ ይመስለኛል። ኤፍ1አችን ለምሳሌ ኤፍ3 እንስራ። ኤፍ1አችን ስንት ነው? 1 ኤፍ2አችንም 1 ሌሚ ኤፍ3 ማለት ምንድነው? ኤፍኤን ማይነስ 1 ኤን ማለት ስንት ነው? 3 ስለዚህ ኤፍ2 ፕላስ ኤፍኤን ማይነስ 2 ኤፍ3 ማይነስ 2 ኤፍ1 ስለዚህ 1 ፕላስ 1 ኤፍ3አችን 2 ነው ማለት ነው። በጣም ሲምፕል የሆነ ሎጂክ ነው ማለት። ስለዚህ ኤፍ1አችን አንድ ነው፣ ኤፍ2አችንም አንድ ነው። ስለዚህ ኤፍ3አችን ደግሞ ኤፍኤን ማይነስ 1 ፕላስ ኤፍኤን ማይነስ 2 ነው ማለት ነው። ስለዚህ ኤን ቦታ ላይ 3 ነው የምናስገባው። ኤፍ3 ኢኳል ቱ ኤፍ1 ፕላስ ኤፍ2 ኤፍ1አችንም አንድ ነው፣ ኤፍ2አችንም አንድ ነው። ሁለት ነው ማለት ነው። ስለዚህ ኤፍ4አችንም the same format by substituting 4 with n then we can get a value of f4 ለምሳሌ ኤፍ4አችን የሚሆነው ማለት ነው ኤፍ3 ፕላስ ኤፍ2 ይሆናል። ኤፍ5አችን ደግሞ ኤፍ4 ፕላስ ኤፍ3 ኤፍ6 ደግሞ ኤፍ5 ፕላስ ኤፍ4 እንዲህ እያለን ለምሳሌ ኤፍ100 ቢባል ኤፍ99 ፕላስ ኤፍ98 ነው የሚሆነው። ኤፍ1000 ቢባልም በተመሳሳይ ኤፍ50 ቢባል ኤፍ49 ፕላስ ለምን እዚህ ጋር ኤን ማይነስ 1 ማለት ከ50 ላይ አንድ ቀንሰን ኤፍ49 ፕላስ ኤን ማይነስ 2 ደግሞ ከ50 ላይ 2 ሲቀንስ ኤፍ48 ስለዚህ ሁለቱም ቀዳሚ የሆኑ ቁጥሮችን ቫልዩዎችን ስንደምር ያውኑን ቫልዩ ማግኘት እንችላለን። ስለዚህ በዚህ መንገድ የፈለግነውን ቁጥር ለፋቦናቺ ፕሪንሲፕል በመጠቀም ማግኘት እንችላለን ማለት ይሄ የፋቦናቺ ህግ ነው ማለት ነው። ዶክተር ሙላቱ ደግሞ ምንድነው የሚለውን ነገር ደግሞ እናያለን አሁን በቀጣይ። ያው የፋቦናቺ ግራፍ በዚህ መንገድ ይቀጥላል። ኤፍ1አችን ኤፍ2አችን ሁሌም አንዳንድ እነዚህ የማይቀየሩ ናቸው። ሁሌም ኤፍ1 እና ኤፍ2 ሁሌም አንዳንድ ናቸው። በፋቦናቺ ፕሪንሲፕል ሁሌም አንድ ናቸው ማለት ነው። ስለዚህ አሁን እዚህ ጋር ሊዝ ዘ ፈርስት 8 ተርም ኦፍ ፋቦናቺ ሲኩዌንስ ኤንድ ድሮ ኢትስ ግራፍ። ስለዚህ እስከ የዘ ፈርስት 8 ማለት ኤፍ1 እና ኤፍ2ን አንቆጥርም። ለምን? እነሱ ጊቭን ናቸው። ስለዚህ ከዚህ ይጀምራል 8ዎቹን እስከ 10 ድረስ ይሄዳል ማለት ነው። ስለዚህ በዛ ፕሪንሲፕል ኤፍ3 ማለት ይሄና ይሄ ሲደመሩ ነው። 2 ኤፍ4 ደግሞ ይሄና ይሄ ሲደመሩ ነው። 3 ኤፍ5 ደግሞ ይሄና ይሄ ሲደመሩ ነው። 2 + 3 5 እንዲያልን እንዘረዝርና እዚህ ጋር በግራ ክሎዝ ማድረግ ነው ማለት ነው። ሲምፕል ሙላቱን አሁን ደግሞ ኢትዮጵያዊው ማቴማቲሻን እናያለን ማለት ነው። ማነው ስሙ? ሙላቱ ለማ። ፕሮፌሰር ሙላቱ ለማ is an Ethiopian mathematician. He pursued an education through a university in Ethiopia and earning Bachelor of Science in 1977 from Addis Ababa University.
He continued his studies at uh, aforementioned university in 1982 and obtained a Master of Science in Applied Mathematics in 1982. Following his accomplishment, he was enrolled in Kent State University, where he pursued Master of Arts in Pure Mathematics in 1993. Professor Mulatu completed his academic journey with a Doctor of Philosophy from Kent State University in 1994. In 2011, he introduced the Mulatu number. ፋቦላንሲ ነምበር እንደምንለው ሙላቱ ነምበር የሚል ኢንትሮዲውስ አደረገልን ኔም አፍተር ሂም። ስለዚህ የፎርሙላውም ስም ሙላቱ ነበር ነው የሚባለው ከስሙ በመነሳት ነው ማለት ነው። ቱ ዘ ማቴማቲካል ኮሚኒቲ ኤንድ ቱ ዘ ወርልድ ለዓለም ያስተዋወቀበት ነው 2011 ሙላቱ ማለት ነው። ኢትዮጵያዊ ነው። something like that, right? Professor Mulatu introduced a sequence of form MN. ፋቦናንሲ ኤፍኤም ነው። አሁን ደግሞ ኤምኤን ነው። ኤም ማለት ሙላቱ ነው። ኤፍ ደግሞ ፋቦናንሲ የሰውየው ስም ነው ማለት ነው። ስለዚህ ኤምኤን ምንድነው? ኤናችን አንድ ሲሆን አራት ነው። ቀደም ፋቦናንሲ ላይ ኤናችን አንድም ኤናችን ቱም አንድ ነበረ። አሁን ኤናችን አራት ነው አለን። ኤነቷችን ደግሞ አንድ ነው። ስለዚህ ሶስት እና ከዛ በላይ የሆኑትን ቫልዩዎችን ኤምኤን ማይነስ 1 ኤምኤን ማይነስ ይሄ ተመሳሳይ የሆነ ፎርሙላ ነው። ቫሪ የሚያደርገው ማን ላይ ነው ማለት ነው? ኤናችን አንድ ሲሆን አራት መሆኑ ከፋቦናንሲ ፕሪንሲፕል ይለያል ማለት ነው። ስለዚህ አሰራሩ ተመሳሳይ ነው ማለት ነው። ለምሳሌ ኤፍ ኤም3 ስፈልግ ኤም1 ፕላስ ኤም2 ነው የምናደርገው። ኤም4 ደግሞ ኤም3 ፕላስ ኤም2 እያለ እንሰራለን። ስለዚህ ይህንን መሸምደድ ግድ ነው። ኤም1ችን አራት ነው ማለት ነው። ስለዚህ የዶክተር ሙላቱ ፕሪንሲፕል ይሄ ይመስላል ማለት ነው። So recursive sequence ስለዚህ ከዚህ በፊት ያየናቸው ፋቦናንሲም እና ሙላቱ ሲኩዌንሶች አንድ ላይ በጋራ ምን ይባላሉ? ሪከርሲቭ ሲኩዌንስ ናቸው ማለት ነው። ሪከርሲቭ ማለት ምን ማለት ነው? A sequence that relates to a general term n of sequence where one or more of that term that come before is said to be ይሄኛው ከሲኩዌንስ ከኖርማል ሲኩዌንስ የሚለየው አንደኛው ነገር ሴት ኦፍ ሆል ነምበር መሆኑ ይለያል። ለምን? ሲኩዌንስ ዶሜናቸው ምን ነበር? ፖዚቲቭ ኢንቲጀር ኦር ናቹራል ነምበር ነበር ማለት ነው። ፎር ኤግዛምፕል ሙላቱ ኢን ፊቦናቺ ሲኩዌንስ አር some example of what recursion formula ናቸው ማለት ነው። ለምን? f1 እና f2ን ተሰጥቶ f3 ማግኘት ቀላል ነው። ስለዚህ ያ ሪከርሲቭሊ ዲፋይንድ ሆነ ማለት ነው። f3 ሪከርሲቭሊ ዲፋይንድ ሆነ። ለምን? f1 እና f2 ስለተሰጠን። f5ን ለማግኘት የግድ f4 እና f3 ያስፈልገናል። ስለዚህ አሁንም f5 ሪከርሲቭሊ ዲፋይንድ ሆነ ማለት ነው። ስለዚህ ኤፍ ያልኩት ያው በተለምዶ ፋቦናንሲ ፕሪንሲፕል ነው የነበረው። ዶክተር ሙላቱ ያው በቅርቡ ስለመጣ ለዛ ነው ኤም1ም ኤም2ም እንደዛው በተመሳሳይ ነው ማለት ነው የሚሆነው።